يتوبيا يماكرو إيكولمي سبرات رزم لالكزي يكوية سبراتون اندبزو سبراتوش يورسناونو جن يماكرو سبرات بيتشاون بيهون من البات بريفورمو بهن نبت منجد وتيتي متانبر نجر جن ودياو كوفيد متى تورنتوش توراكتو يا ير نبرت لوت تسفافا عالم لاي بمولو አዳዲስ ስብራቶች እየተወለዱ ሄዱ በእኛ ሁኔታ ዓለም ላይ ካለው አጠቃላይ ክራይሲስ በተጨማሪ የውስጥ ችግራችን በሰፈር በቡድን እናደርጋቸው ግጭቶች እንዲሁም የውጭ ጫና ላለፉት አመታት ጠንከረለ ጫና የማይነገር ጫና አስተነበረ በእነዚህ ድምር ስራዎች የማክሮ ኢኮኖሚ ስብራቶቻችን በምናስበው ፍጥነት መጠገን አልቻለም ነገር ግን የማክሮ ፋይናንሻል መዛባትን ብንወስድ የተሰራው ሪፎርም በብዙ ኢንዲኬተርስ በብዙ ማሳያ ከፍተኛ መሻሻሎች ታይቶበታል የሚቀሩ ኢንዲኬተርስ አሉ ነገር ግን የፋይናንሻሉን ብቻ ብንወስድ እመርታው ከፍተኛ ነው ያ የብር ኖት ከመቀየር ጀምሮ ሲሰራ የነበረው ሪፎርም በተወሰነ ደረጃ መሻሻል እንዲታይ ያደርጎታል አሁንም ቀሪ አመላካቾች መታየት ያለባቸው ቀጣይ ስራ የሚፈልጉ እንዳሉ ሆኖ የፊስካል ፖሊሲ አጣጣዎቻችንና ስራዎቻችን አሁን ብቻ ሳይሆን ለሚቀጥሉት መንግስታትም ጭምር ፋይዳ ሊያመጡ የሚችሉ አንኳር ስብራቶች ተጠግነውበታል ዝርዝሩን አልገልጽም አሁን ግን አንደኛው አንኳር ስብራት በፊስካል ፖሊሲ ለማረቅ የተሞከረው በሰብሲዲና የመንግስት የልማት ድርጅቶች ላይ በእዳ መልክ ይከማች የነበረውን ሀብት ሲስተማቲካሊ በሪፎርም ለመቀነስ እየተሄደ ያለበት መንገድ ከፍተኛ የሆነ ምርታ ያመጣ ነው። 9-10 ኤሪያዎች አሉ ትላልቅ ውጤት ተገኘባቸው አንደኛው ብቻ ገልጻል። ነዳጅ የነዳጅ ድርጅት በነዳጅ ዋጋ መዋዠቅ ምክንያት 180 190 ቢሊዮን ገደማ እዳ ነበረበት። ይሄን ግራጁዋሊ ለመፍታት በሰራነው ስራ አሁን ወደ 100 ቢሊዮን ገደማ ዝቅ አድርገናል። በሚቀጥሉት 4-5 አመታት ዜሮ ካደረስ ነው ይሄንን እዳ ከፍተኛ የሆነ ውጤት እኛ ጋር ባይታይም በሚቀጥሉት መንግስታት ውጤት ይታያል ከማቸው ስብራት ጥገና ያገኛል የኤሌክትሪክም ብቻ ብንወስድ 99% እዳ የነበረው ተቋም ምናልባት በ3 ከበዛ 4 አመት ውስጥ ልክ እንደ ህዳሴ ያሉ ፕሮጀክቶች ከመንግስት كهزب بوند سايل انفست ማድረግ ወደሚችልበት ደረጃ ይሸጋገራል እነዚህ ግዜ ወሳጅ ግን በጣም ከፍተኛ ምርታ እየመጣባቸው ያሉ ኤሪያዎች ናቸው ትልቁ ጋፕ ያለው በሞኒተሪ ፖሊሲ ነው ሞኒተሪ ፖሊሲ ላይ ይያያዛል ሐሳቡ ለምሳሌ ግሽበት ለመቆጣጠር ብለን ምናረጋቸው ቁጥጥሮች ቀድም ለተነሳው በገንዘብ ዝውውር ላይ የሚያስከትለው ነገር አለ ተቀማጭ ገንዘብ ጨምሯል አምና ከቀረበላችሁ ሪፖርትም የዘንድሮ 6 ወር ከ100 ቢሊዮን ብር በላይ ተቀማጭ ጨምሯል 1.2 ትሪሊየን ደርሷል ተቀማጭ ይሄ የገንዘብ ዝውውሩን ስለሚቀንስ ግሽበት ላይ የሚያስገኘው ውጤት አለ ትንሽ ብትሆን ውጤት ታይቷል ብድርም በሚመለከት ባለፉት 6 ወራት ከ170 ቢሊዮን ብር በላይ ብድር ተሰጥቷል ከዚህ ውስጥ 83% ለግል ሴክተር የተሰጠ ነው። ይሄ ሲግኒፊካንት የሆነ ለውጥ ነው። ድሮ 70% መንግስት ከሚወስድበት 83%ን ለግል መስጠት ከፍተኛ ለውጥ ነው። ባንኮች ታድገናል። ንግድ ባንክና ልማት ባንክ ይወድቁ ነበር። ዝዝሩን በሴክተር ስለምታዩት ግዜ ላለመስል አልገባበት። ድነዋል ችግር አላቸው ስራ ይፈልጋሉ ግን የነበረባቸው ወገብ አግባጭ ስብራት በተወሰነ ደረጃ ተቃልሏል እነዚህ በሞኒተሪና ፊዚካል ፖሊሲ ላይ የተወሰዱት ምርጫዎች
تسناس لو عندنا وعندنا يدقف يتمولى وتئت بهلو من ديكيتا سلامات ان دانش لمايدر رجل اتقالي كاوسو نوالت اداون ورسل يمنا رجل لو توش دغمو ادا ديس تشالنج وشي تاكلوبت بتوصل درجة بمن الناس بوفتنا تدن فتال تشال بسيكتر درجة كمالا يترنو يكون مين بماخرو درجة كاين بوهالا بسيكتر درجة لمسالي قبرنا يادقنو سيبال قبرنا كادقة تارا لمن دنو ماخرو نزي هونو يلالسو ندزار لم بحريو قبرنا سيكترال يلمات زرفنو سيكترال سلول بسيكتر يتايا الماخرو كسيكتر بلايني متايا قبرنا كفتنيا مرتا إثيوبيا وسط متوال أمنام زندروم إرغتو يكتلال إرغت شكاميو السونو نقرقن قبرنا لا يسرانو سرا أهم كسرانو بلاي مسرات بالنجل بزو كداداو تشاچين كمرفن ألفو بيانس بيانس كلمنا نسايهون يادرقنا بإندستري إثيوبيا تامرت بزو لو تامتتوال أهون أهون دمو ستارتابس لاي جماري يمي فترو يمي أشاشلو فاليو عدم ميارغو وطاتوج يمي أقزو سرا فري يازا سيهد اندستريم كفتن يهونا مرتان نميانتا يتبقال ترانسپورت مادا وريان جمرو ترانسپورت لا يمتانا وطيت اندزيوم مرتا متوال ICT لاي بتيليكوم كامتانا بلاي يكابتال ماركت بقربون جمرالن የካፒታል ማርኬት ሲጀመር ኢትዮጵያ ውስጥ ብዙ ኢንፎርማል ኢሌጋል የሆነ ሀብት ወደ ትክክለኛ ሀብት ገብቶ ብዙ ኢንቨስተሮች ለመፍጠር ያግዘናል። ካፒታል ማርኬት የዛሬ 10 አመት እንደ ወሬም ኢትዮጵያ ውስጥ ሊወራ አይችልም። አይታሰብ። አሁን ተቋቁሞ የህግ ስራዎች እየተፈጸሙ ነው ያሉት። እነዚህ ጉዳዮች ፈሪዘው የኢትዮጵያ ሶቨረን ዌልዝ የሚያስተዳድረው ተቋም አብዛኛውን ሀብቱም በህግ በቢዝነስ መምራት ሲጀምር ብዙ ለውጥ እንደይመጣ ይተበቃል። እነዚህ ሲሰናሰሩ ዘንድሮ 7.9% ገደማ እድገት እንጠብቃለን። ምን ማለት ነው? የማክሮ ችግር አለብን። በሴክተር የምናስበው እድገት በፈለግነው ልክ መስራት ይቀርናል። ያም ሆኖ ግን በአለም ላይ ፈጣን ኢኮኖሚክ እድገት እያመጡ ካሉ ጥቂት ሀገራት አንዱ ኢትዮጵያ ናት። ይሄ በተደጋጋሚ ወርልድ ባንክ IMF ሲገልጽ ስለምትሰሙት እድገት አለ። የቆዩ ስብራቶችና ተጨማሪ ደሞ ሪስኮች አሉ። እነዚህ ኢኮኖሚው በማደግና በመፈተን መካከለ ላይ እንዲወድቅ ያደረገው ቢሆንም ኢትዮጵያ ውስጥ ያለው እድገት የሚታይ ስለሆነ ልማቱ ምንም አስረጃ ያስፈልገው የመጣ ሰው ሁሉ የሚናገረው ስለሆነ እናንተ በየቀኑ ስለምትኖሩበት ላይታወቃችሁ ይችላል። የመጣ ሰው ሁሉ ምን ተፈጠረ? ነዳጅ አገኝታችሁ ነው ወይ? ገንዘቡ ከየት መጣ? ማን ረዳችሁ? መቼም ትችላላችሁ? ሰራችሁት ማለት ኃጢያት ስለሆነ ከጀርባችሁ ማን አለ የሚል ጥያቄ ሁሌ ይነሳል ማለት ነው። ማን ዲዛይን አደረገው? ማን ፋይናንስ አደረገው የሚል ጥያቄ ሁሌ ማለ ምን ማለት ነው? አንተ አትችልም ሰንበዴ ያገዘህ ነው ስራው መካር ስለማይቻል ባለቤቱን ነው መቀየር የሚሞከረው። ይሄ በተጨባጭ እየታያለ ለውጥ ነው። በገቢና ወጪ ስንመለከት ገቢ ዘንድሮ 6 ወር ያቀርነው 270 ቢሊዮን ብር ነው። ያስገባነው 265 ቢሊዮን ብር ነው። በፐርሰንት ሲታይ 98% አከናውነናል። ከአምናው አንጻር ደግሞ ሲታይ 17% ብልጫ ነው። የጋራ ገቢን ስንመለከት በክልሎች መካከል አምና 6 ወር 228 ቢሊዮን ነው ያከፋፈልነው። ዘንድሮ 278 ቢሊዮን ጨምሯል። ትልቁ ችግር ግን ያለው እዚህ ጋር የተከበረው ምክር ቤት ቢያውጥሩ የሚሆነው የኛ ገቢ ካለን ጂዲፒ አንጻር በጣም አነስተኛ ነው። አፍሪካ ውስጥ ከጂዲፒያቸው እስከ 30% የሚሰበስቡ ሀገራት አሉ። እነሱ ከፍተኛ ደረጃ ያሉ ናቸው። እንደነ ሞሮኮ ያሉ 30% ሲሰበስባሉ። እኛ አካባቢ ያሉ ሀገራትም እስከ 15 ትንሽ ከዛም ከፍ ያለ ፐርሰንት ይሰበስባሉ። የኛ ታክስ ከጂዲፒ አሁንም ከ10 በታች ነው።
بكي جبي بمايسوس بتاعروس بكي لما أتمنى تايتشال نتاكس لاي ريفورم يسفل لقال سرا يسفل لقال بيلون ولا جنب بقارا بالنز يتوبي أم حزب ببكي درجة تاكس يتكفلن دال هنا تجنزبو ريفورم وش لاي بيتبابر ملكامنو تلوس وسبن المتر موت أتكال تشال مستقر رايون أوروبا وست لما استاد فرنسا هم بنوس 45% تاكس يسفل كجي دي بي أتشو 45% من مالتنا إنيا كسمنت تريليون بلاي جي دي بي ألم ببر راهم 45% مالت 3.78 تريليون بر بعمت نسبة سبعة لأن مالتنا بنا سويسا إنيا قن تاق الله شو يالن بات مارك يالن بات الناس رامي فلق سيكتر عندو يقابين أكم بجي دي بيو لك ما صدق ما شاء الله يسرا يفلق اكسبورتن بين ملكت كشقتوشنا أغلقلوت أمنا 10.7 بليون دولار نو يا غني نو بقمة شامت زندرو ود بامستور يا مستور نو يالين داتا ود 4.5 بليون أجين تنا كام نو عين سمية ميل قمة نيالو تجمع ما يسراوش يا سفل قالو نزان كادر رجل إكسبورتاشن بيانس بامنا درجة كهيدلن عند مياز ياللبت كزوالة مارك بينور بتم بيانس باللبت مياز ياللبت important indicator نو كا important صار أمنا أسقبانو أسرسبات بليين قدمانو زندرو بامستورست سبات نتا بامست بليين دالار import أسقبتنا وهالا يأداو متابتا لو سبات نتا بامست بليين دالار import ياسقبا هاجر 30 مليون بر ريكف اللي مبلومت أيك بتام بتام أسافارينو إثيوبيا كذا بلاينات جابي نقدن متكات وجي نقدن دمو مابزات زرفو مابزات إن بزو برمانيت أهونم يلا لفنا وصبرات ببزو سرامي تبقى بن إيريانو رب رب يفلقال كإنفستمنت أنصار أمنا 3.4 بليون نو ياسقبانو زندرو بامستور كانت بامست بليون بلاي يوتش إنفستمنت متوال إسرائيل سكاون كان 1 مليون بلاي إسرائيل تفترض لكم ما شامته كما تو 5600 بلاي بوتش أجر مينيمم ويج الله هجاي بهنا منجد تلقوال عنده يا إسرائيل نكلوت مستير تلقو تيت يا ميلاكسة عندك زي كده دموز ميكما ميكفلون ما يتوقع سهون مينيمم ويجون تدرادرو بيوم زي ما مينرو أكاونت عن زبات شو يجيك بس لمير كزر فيا كم كمات كم قدر يمجون بيت منجل لما افتر ترت يتدرجنو أهون منجل سفيس راس فلقة بيعمل تو سوي جمرال بيعمل تو سراف اللاجو تهلا بزالك سلام افتر لا تجمعري ترتي فلقة قشبة بين ملكة inflation يبزو صبرات وش دمروت ايتنو primarily بمن فلقة ولك مامرت على مشارات شنو شكر ميامتا يمن فلقة وني أكل كلام رتن لما جزات النقدر قال سن جزات مو واقعون إني أنصن ميوتش مزارين أنصن بزيام كنيات بزوم الزبات وش يفتر قالوا نانت من دم تاكوت يا لما واقعون مو بتور نتو ببشتاو بالله أتقال إكرايسس بيجزيو إيه تزابباس لهونا إنفلاشن مارك ليتو بيا بتشاساي هون لبزو أفريقيا غرات لتلالك أتشم هغرات شمر بتام فتان تشالنجين يالله بيني هون يتم የንግድ ሰንሰለቱን ባለበት ችግር ምክንያት ኢንፍሌሽን በተሟላ ደረጃ በመናስበው ልክ ልንፈታል ይችላል መጠነኛ ውጤት ታይቷል ከ35% አምና ከነበረበት ወደ 28 ዝቅ ብሏል ነገር ግን በኢንፍሌሽን ላይ የወሰነ የነበረው ሪፎርም እንደ አንቲፔን ነው በማስታገሻነት የሚታይ ነው ቆንጠጥ የሚያደርግና በዘላቂነት የሚያክም ሪፎርም መድፈር የሚፈልግበት ጊዜ ይደረስም መጥተናል ሪፎርም ባህሪው እንደ ዴንቲስት ነው እንደ ጥርስ ነቃይ ነው ሰው ጥርሱን ታሞ ጥርስ የሚያክም ሐኪም ጋር ከሄደ በኋላ ጥርስ የማከም ፕሮሰሱ በጣም የሚያምስለ ሆነ ያ በሽተኛ ከቤቱ ሰላም መጥቶ ሐኪሙን ካየው በኋላ በሽታ የጨመረበት ይመስል በከፍተኛ ጥላቻ አንዳንዱም በስድብ ነው ሐኪሙን የሚያየው ምክንያቱም ፕሮሰሱ በጣም አስቸጋሪ ነው እረፍቱ ይመጣው ህክምናው ካለቀ በኋላ በህክምናው ሂደት ጊዜ
እንደሌላው በሽታ ሳይሆን የጥርስ አኪም ሁሌ የሚገጥመው እርግማን ነው። ውሎ ካደረ በኋላ ነው ሰው ረክቶ ማመስገን የሚገባው። ሪፎርም እንደዛ ነው። መጀመሪያ ውጤቱ አይታይም፣ ያማል። እንደመጣ ሁሉም ሰው የሚቀበለው ጉዳይ አይደለም። እየዋለ እያደረ ግን በአጠቃላይ በኢኮኖሚያችን ውስጥ የተሻለ ጠቀሜታ ይኖረዋል። ይህን ለማድረግ እኛ የተከተልነው አንደኛ ምርት ማሳደግ ነው። መጀመሪያ ሩዝ፣ ስንዴ፣ ሩዝ አለ። ውጤት እያየንበት ነው። ስንዴን በሚመለከት አለ ወይ የለም፣ ስንዴ ያልተመረተም የት ነው ያለው የሚል ጥያቄ ያላችሁ ሰዎች ወጣ ብላችሁ ይሁ ነው መልሱ። አዲስ አበባ የለም ስንዴ፣ ወጣ ስትሉ ግን ሞልቷል። ወጣ ብሎ ማየት ነው። እናንተን አይመለከትም ይሄ ጥያቄ፣ አየር ላይ ስላለ ነው። እኔ ግን የማየው በየአመቱ 780 ሚሊዮን ዶላር ለስንዴ እናወጣ ነበረ። አሁን ስንዴ አንድ ብር አናወጣም። አምናም ዘንድሮ ሌላውን ትርፉን ትቼ ማለት ነው። ስለዚህ የሚታይ የሚጨበጥ ስለሆነ እሱን ይበልጥ እያሳደጉ መሄድ ያስፈልጋል። ሩዝ ላይም እንደዚሁ። ነገር ግን ስንዴ በቂ አይደለም። ስንዴ ለምግብነት ጥሩ ነው፣ ኒውትሪሽን ደግሞ ያስፈልጋል። ሌማት ባልነው ወተት፣ እንቁላል፣ ስጋ፣ ማር እነዚህን ስንጨምርበት ደግሞ ሙሉ ይሆናል። አሁን ዓለም ላይ የትኛውም ትልቅ የሚባል ሆቴል ሄዳችሁ ቁርስ ስታዙ ከስንዴና ከሌማት ውጭ ምንም ነገር ቴብል ላይ የለም። ዳቦ፣ ፓንኬክ፣ ማር፣ እንቁላል፣ ምናልባት ስጋ፣ ሁሉ ነገር ያለው ሌማትና ስንዴ ብቻ ነው። 100% ሌማትና ስንዴ ላይ በደንብ ብንሰራ በርከት ያለ አማራጭ ምግብ በዲሻችን ላይ ለማግኘት በቴብላችን ላይ ለማግኘት ያግዘናል። አቅጣጫው ይሄ ነው። በስራ ዶሮን በሚመለከት በጣም ከፍተኛ ጥረት የተደረገ ነው። ከአምናው በእጥፍ እያደገ ነው። ይቀራል። ችግር ያለብን እኛ ጋር አይደለም። ግራንድ ፓረንት ማግኘት አልቻልንም። በጥቂት አገራት የተያዘ ነገር፣ እሱን ስንፈታ በመቶ ሚሊዮኖች ዶሮ እናመርታለን። በየመንገዱ ዶሮ መጥበስና ዳቦ ገዝቶ እየበሉ መሄድ ኢትዮጵያ ውስጥ ወግ ይሆናል የሚል ተስፋ አለን። ስለዚህ ምርት ማምረት ነው። ለምርት ደግሞ መስራት ነው። ድርቅ አለ፣ ረሃብ አለ ምናምን ሳይሆን ትራክተርና ውሃ ፈልጎ መስራት ነው። ስራ ብቻ ነው ውጤት የሚያመጣው። ካልሰራን ከተቀመጥን ለውጥ አይመጣም። ህገወጥ ንግድ ላይ እርምጃ መውሰድ ይፈልጋል። ኮንትሮባንድ ኢንፎርማል ማርኬቱ ላይ እርምጃ እየወሰድን ነው። በጣም ከፍተኛ አሻጥሮች በየጊዜው ይያዛሉ፣ ሰሙ ይሆናል። እሱን አጠናክሮ መቀጠል ያስፈልጋል። ደሃ ተኮር ስራዎቻችን ላይ ይሁነኝ ብለን አስበን ማድረግ አለብን። የድሃ ቤት መስራት፣ ምግብ ማጋራት፣ ተማሪ መመገብ፣ ድሃ መመገብ የሚባል ነገር ብዙ እጅ አጠር ሰዎች ባሉበት ሀገር ውስጥ እንደዛ አይነት ስራ የሰራን ካልሄድን በራሱ ጊዜ ማርኬቱ ብቻ ዲተርሚን እንዲያደርግ ከወሰን ብዙ ሰው ስለሚጎዳ ያንን ባህል እያጠናከርን መሄድ ይኖርብናል። በስድስት ወር መጠነኛ የሆነ መሻሻሎች አሉ። በሚቀጥለው ስድስት ወርም እንደዛ እንደሚሆን ተስፋ ይደረጋል። ሪፎርሙን ግን እንደ ጥርስ ሐኪም ትንሽ ቆንጠጥ የሚያደርግ አድርገን ማስተካከል ይጠይቃል። ያ ማስተካከያ አሁን ላለው መንግስት ላይ ጠቅሞ ይችላል፣ ለጄኔሬሽን ግን በጣም ወሳኝ ነው። እንደዛ አድርገን ሪፎርሞች ጠበቅ አድርገን ከሄድን ምናልባት አሁን ስብራቶቻችን ብለን የምንቸገርባቸው ጉዳዮች በተወሰነ ደረጃ እልባት ሊያገኙ ይችላሉ የሚል ተስፋ አለ።